በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል አስቀድመው ተነግረው ከነበሩት ትንቢቶች ውስጥ ላጋራችሁ። የትንቢትና የቅኔ መልእክት ነው። ጥር 23 ቀን 1999 ዓመተ ምህረት የተጻፈ። የማጣሪያውን ቧንቧ ሰርቼ ሰርቼ መጥረጊያው ቸነፈር ጀመረ ካምቼ አልተመለስኩም ተማትቼ ምን ይሻላል ሰርቼ ሰርቼ ልንገረ ስማኛ ምቼ ከላይ ነው የመጣው ባለስልጣኖቼ ታገስኩ እስካሁን ሰምቼ እባክ ተመለሳምቼ አቤት አቤት ላለው ዘመዶቼ ሁሉን ሺ ያለፈ እድለኛ ነው ካምቼ በሁለት ሺ መጣ ቸነፈር ሲሉ ሰምቼ መሸከም የለ መጸለይ ነው ወገኖቼ ቸነፈር ነኝ እለቃለው መትቼ መትቼ ምን ነው ብትመረኝ ለሚሊዮኑ መጥቼ የብድር ብር አለቀ ሲሉ ሰምቼ ተረድቼ ተመለስክ አልተመለስክ እገልሃለው ወግቼ አለቅሳለው ንስሐ ገብቼ ካምቼ ጌታ ሆይ ይቅር በለኝ ከነ ወገኖቼ ይህችን ዘመን አሳልፈኝ ካምቼ ምንም አላስኩም ሰርቼ እጸልያለሁ ለአምላክ አሰምቼ ለስጋው ደሞ አብቃኝ ንስሐ ገብቼ እለምንሃለሁ አልቅሼ ሕዝቅያስን አይቼ ውስጤ ሰኔ 1999 ዓመተ ምህረት የተጻፈ። ማስተዋል መልካም ነው ለበጎ፣ መውላወል አይሆንም ለክፉ ለበጎ፣ ማነጻጸር ይሻላል ለጉብኝት ኮንጎ፣ በኩልነት ይታይ ሚዛኑ ከጎርጎ፣ የመጀመሪያውን አትርሳ ያማረውን እርጎ፣ እንዳይደገም ውሸት በደራጎ፣ ውሸትህን አትማር እንዳይወስድህ ጠርጎ፣ እግዚአብሔርን ፍራ እንዳትሆን ድርጎ፣ ማስተዋል ነው ዝንብ እንዳይገባ ከርጎ፣ እውነቱን ተናገር እንዳትሆን እርጎ። ለምን አጋደለ ሚዛኑ በድርጎ፣ አስተውለህ ያው ሚዛኑን ከጎርጎ፣ ጨለማውና ብርሃኑ ይለይ ከፋርጎ፣ አይጦቹ አለቁ ከጎሪው ፋርጎ፣ መርዙ ተሰራጨ ከምስራቁ ፋርጎ፣ ፋርጎን አፍርሶት እንዳይሆን ሰርጎ፣ መሬት ይታረሳል በምስራቁ ጎርጎ፣ ብሬን መልሱልኝ እንድገዛ ነጎ፣ መልካሙን ከክፉ አነጻጽረህየው በበጎ፣ ይሻለህ እንደሆነ ለሚዛኑ ድርጎ፣ ሁሉም ሰው ይገምግም እንዲቀር ከድርጎ። በፍቅሮ በከበረ በደሙ በታነጸች ባለመመላእክ። ነሐሴ 3 ቀን 1999 ዓመተ ምህረት የተጻፈ። ጸሎቱ አርጓል ድንግል ማርያምን፣ ጸሎቱ አርጓል ድንግል ማርያምን አወድሱ፣ በአንድነትና በህብረት ስላሴን አንግሱ፣ ፍቅርን አድሱ ማርና ወተት ይፈሳል ከርሱ፣ የስንዴና የወይን ቂጣ ተቀደሱ፣ አባው ደቁ ሲልከሰከሱ ከፈረሱ፣ መንግስቱ ፈረሱ በትዕቢት ሲተነፍሱ፣ አይዟችሁ አትተራመሱ ከላይ ኖርሱ፣ ወታደሮችና ጋዜጠኞች የደበቃችሁትን መልሱ፣ ነጣቂዎች ተቀጡ በደጅ ሲልከሰከሱ፣ ሌቦች ተያዙ በጨለማ ሲተራመሱ፣ ገንዘቤን መልሱ ከመቅደሱ፣ ቅርስ ነው እርሱ ምን ይደረግ ድንገት መጣው ለንፋሱ፣ አባይ ጤሰ ምንድን ነው እርሱ፣ ሱሪ ልበሱ እንዲጠፋ ጢሱ፣ በንስሐ ተመለሱ እንዳትደመሰሱ፣ ሺህ ዓመት ይሁን ለሚታደሱ፣ በዘመነ ማቴዎስ በምስጋና ተቀደሱ። በመጋቢት 4 ቀን 2000 ዓ.ም
የተጻፈ ኢትዮጵያ ታደሺ እንድትቀደሺ በኃጢአታችን ምክንያት የመጣብሽን መከራ ኢትዮጵያ ታግሰሽ የጥፋትሽን ዘመን ስቆጥረው በ1928 በጣሊያን ረክሰሽ የጥፋት ዘመንሽ 75 ዓመት ተቆጠረ ፍርድሽ በላተኛው አሞራ ተዋርዶ ሄደልሽ ያረከሰሽ ጠላትሽ አራት ዓመት ቀረ ቅድስናሽ በተስፋ ለሚጠብቁሽ ስወድቅ ስነሳ ስወጣ ስወርድ ተቆጠረ ሱባኤሽ ከረከሽበት እስከ ትንሣኤሽ ስሌቱን ቆጥሬው 77 ዓመት ሆነ ዘመንሽ ማቴዎስ መታደሻሽ ኢትዮጵያ ተምነሽነሽ በዳውንታውን ከተማ ምረቱ ተትረፈረፈልሽ በላተኛው ሄዶ ጾመኛው ይምጣልሽ ለቅድስናሽ ንስሐ ያልገቡ ተጠረጉልሽ እንደ ጉሺ ስትነሺ መንገዱ ይጠረግ ሶስቱን ዓመት ለክብርሽ ንጉሥ ይወጣል ከመሃል ከተማሽ ለዘውድሽ ከምስራቅ ይወጣል ሊቀጳጳስሽ ሊቀድስሽ ኢትዮጵያ ሆይ የምስራች እንኳን ደስ አለሽ ጦርነትና ስደት ረሃብና ችግር ይብቃሽ ኢትዮጵያ ሆይ እግዚአብሔር ታድጎ ለዘመነ ማቴዎስ በሰላም ያድርስሽ በፍቅሩ በከበረች በደሙ በታነጸች ባለመመላእ ነሐሴ 7 ቀን 2001 ዓመተ ምህረት ሁለቱ ተመረጡ ደስ ይበላችሁ እግዚአብሔር ይመረጣችሁ እንዴት አላችሁ እንኳን ደህና መጣችሁ ተመረጣችሁ ቸሩ አምላካችን ፍጻሜውን ያሳምርላችሁ ባሪያዬን ገብረ መስቀልን በማገልገላችሁ እነሆ ከርሱ ጋር በህይወት ልትኖሩ መረጥኳችሁ አገልግሎታችሁን ቀጥሉ ተመረቃችሁ የዘንዶው ራስ ተቀጠቀጠ ነጻ ወጣችሁ እሾሃ ሚካኤላው እንዳሸንፋችሁ በፍቅር ባንድነት ግራና ቀኝ ሆናችሁ ቁሙለት ለገብረ መስቀል ተንበርክካችሁ ዘንዶውን ቀጥቅጧል በጽናት መዶሻችሁ አይዟችሁ መቅደሱ ይሰራል ከፊታችሁ ስንቅ አለ ከጌታ ከመድኃኒታችሁ ከጸናችሁ ተመርጣችኋል በድንግል ማርያም በእናታችሁ ደስ ይበላችሁ በአምላካችሁ በፈጣሪያችሁ አዝመራው ደረሰ የወደፊት ተስፋችሁ ለመለመ አፈራ ዘራችሁ የዘላለም ቤታችሁ ጽና ገብረ መስቀል ለዘላለም ደስታችሁ ጠላት ይወድቃል ከፊታችሁ ደስ ይበላችሁ መንግስተ ሰማያት ተከፈለላችሁ ደስ ይበላችሁ በፍቅር ግቡበት እየተደሰታችሁ ተቃቅፋችሁ ምስጋና ይሁን ለቸሩ አምላካችሁ ለፈጣሪያችሁ ስለ በኖሩላት ጸልዩ ባበዛቲ ቤተ ክርስቲያን ቅድስት ነሐሴ 5 ቀን 2002 ዓመተ ምህረት የተጻፈ በቀራኒው የተከፈለው ነው ለታድሱ ድንግል ማርያም ትማልዳለች ወደርሱ በላይኛው ጌታ እንዳትወቀሱ ዋካቹ ልጆቼ ውለታውን አትርሱ በመስቀሉ ስር አልቀሳለች ለርሱ በሰማይ ተከፈተ ቤቱ የመቅደሱ እግዚአብሔር አለ በይቅርታ ተመላለሱ ከመቅደሱ እንዳትደመሰሱ ተመለሱ ይታመናችሁ ሁኑ በመቅደሱ እንድትወደሱ ጌታ ይመጣል በግርማ በመገሱ ንጉስ ኖርሱ ተዘጋሽታችሁ ተቀደሱ ከላይ ኖርሱ ይቅርታን ማያውቅ እውር ኖርሱ አይኑን ጨፍኖ ይኖራል በመቅደሱ የታወራችሁ ውጡ መቅሰፍት ኖርሱ ሰይጣን እረፍት የለው ለክሱ ጉድ ሊወጣ ነው ከመቅደሱ ስትል ከሰከሱ ካሜራና ቪዲዮ አዘጋጁ ለመቅደሱ ይገርማል ይደንቃል ፈረሱ ፈጥኖ መገስገሱ
መጣ ተነሱ አብራችሁ ገስግሱ በፈረሱ ማን ይሆን አትበሉ ሚስጥር ኖርሱ አዲሱ ሚስጥር ይውጣል በፈረሱ ይቀር ተባብላችሁ ቀድሱ እንዳትደመሰሱ ተሰነካክላችሁ እንዳትቀሩ በርሱ ሰላም ይሁን ለሁሉ እያላችሁ አወድሱ ጠላት ተመልሷል በቅኔ ፈረሱ ሲ 7 ቀን 2002 ዓመተ ምህረት ጣላት አፈረልሽ ኢትዮጵያ እልልበይ የመስቀሉ ቀብር አበቃልሽ ወይ ታማኙ አምላካችን ጌታ አዶናይ አበራ ድመቀ ይጻዩ ብርሃን በመስቀሉ ላይ አጋንን ታፈሩ መስቀሉ ሲታይ ረሃብ ችግሩ አለፈ በብዙ ስቃይ እምዬ ኢትዮጵያ በአምላክ አዶናይ ደስ ይበልሽ ድንግል መስቀሉ ሲታይ ያንቀላፋህ ንቃ ኢትዮጵያ ልታይ መንገዱ ተጠርጓል ያለሙ ሙዳይ ክፋት ምቀኝነት ተተኩሷል ወይ አንድነት ኃይል ነው በኢትዮጵያ ሲታይ እንዴት ያስደስታል ያዝመራው ሲሳይ ሰንደቅ ዓላማችን ይውለብለብ ባለም ላይ ትኩሳቱ ጠፍቷል በተራራ ፀሐይ ደስ ብሎናልኛ በአባይ ውሃ ላይ ደስ ብሎናልኛ በአባይ ውሃ ላይ ጸልዩ አበዛቲ ቤተ ክርስቲያን ቅድስት ነሐሴ 12 ቀን 2002 ዓመተ ምህረት የተንኮሉ ሴራ ከሸፈ እግዚአብሔር አሸነፈ ገብረ መስቀል ከነፈ ያሸነፈ ምእመናን ደስ ይበላችሁ ዲያብሎስ ተሸነፈ መንገዱ ተጠረገ እየተከነፈነፈ ኢትዮጵያ ሆይ ኩሪ ጥይቱ ከሸፈ ያዝመራው ምርቱ ተትረፈረፈ ምእመናን አይዟችሁ ጠላት ተሸነፈ የመስቀሉ ክብር በአምላክ ተደገፈ ይትሳደባችሁ ወሬም ያወራችሁ ጽድቁ ተገደፈ ምን ነው ረቡና አርብ በጾም ተገደፈ ምቀኞች አፈሩ ሐሰቱ ከሸፈ ተመስገን አምላኬ በሬው ተነፈሰ በድንግል ማርያም ጸሎት ሰው ተነፈሰ በደሙ በታነጸች ባለመመላእ ሐሴ 3 ቀን 2003 ዓመተ ምህረት የተጻፈ መልእክቴን አድምጡኝ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አቤቱ ጌታዬ ሆይ ማረኝ ኃጢአተኛ ነኝ ውዝፍህን አንሳ ጥረግልኝ መንግስቴን ይውልኝ ዘውዲቱ ነኝ ንስሐ ግባው ገኔ አምልጥልኝ አቤቱ ጌታ ሆይ ማዕበሉን አሳልፈኝ የመብረቁ ቁጣ እንዳያስጨንቀኝ የረሃቡ ችግር እንዳያስፈራኝ ከወንበዴዎች እጅ ዋካውጣኝ ከእርስ በርስ ፉክቻ አድነኝ ሰው ከርቶኛል አትተወኝ ቤቴን ከሌባን ተጠብቅልኝ ንጥቂያው በስቷል አትተወኝ የጨለማውን አመት አዘልለኝ ከውሾች ልቂት ሳውረኝ አንተው ብቻ ነህ ያለኸኝ ቸርነትህ ብቻ ይረስልኝ ድንግል ማርያም አልቅሽልኝ የሰው ከንቱ በዛብኝ እዘኝልኝ ከምዕራቡ ሁከት ሳውረኝ እንዴት ላድርገው እኔን አታለለኝ የውሸት ጫትና ቡና እያጠነኝ ሄደ ወደ ጨለማ እየጠራኝ ተው ተመለስ በንስሐ ጥራኝ አድንሃለሁ ከጠበከኝ እየጠራኸኝ እንዳንተ አይደለሁም ማህሪ ነኝ 26ኛ ነሐሴ 3 ቀን 2004 ዓመተ ምህረት የተጻፈ እሰይ የምስራች ለሊቱ ነጋልኝ የ74 ዓመት ዳ ተደመሰሰልኝ እኔ እናታችሁ ኢትዮጵያ ነኝ ቆሙ ካጠገቤ እልል በሉልኝ የትንሳኤው ብርሃነ ዘመን ማቴዎስ እሰይ ደረሰልኝ ነገሩ ተዘጋ እሳቱ አለፈልኝ እኔ ኢትዮጵያ ነኝ ልጆቼ ተሰባሰቡልኝ
የባቡ መርዝ ከሸፈ ተደመሰሰልኝ እርሻው አማረ ዘሩ ተዘራ ቡቃያው በቀለልኝ ምን ነው እናንተ ካህናት አስቸገራችሁኝ ተመለሱ ይበቃል እንክርዳድና ገለባ ትሆኑብኝ ለኔ ይበቃኛል ቅጥሩ ይፍረስልኝ ከእንግዲህ መከራ አልፈልግም መሬቱ ይጥራልኝ ድንግል ማርያም በእንባዋ አደረሰችልኝ የኔ መድኃኒዓለም ተመስገንልኝ ቅዱሳን መላእክት ተሰለፉልኝ እናንተም ሰማዕታት አኮብኩቡልኝ ተመስገን አምላኬ የሰማይ ደጅ በሆነች ከጽንፍ እስከ ጽን በተሰራች ነሐሴ 7 ቀን 2004 ዓመተ ምህረት ኢትዮጵያ ታደሰች ኑ ልጆቼ ያለች የብሔር ብሔረሰቦች እናት ሆነች በዘውድ ነገሰች ቅርሷን አነሳች በጠቅላይ ሚኒስቴር ትመራለች በየአምስት ዓመቱ ያስመረጠች ትሾማለች በውድድር ፓርላማ ያስገባች በጠባይ መምራት ነው ሳንሰለች የህዝብን ፍቅር ማግኘት ነው አሳመነች ጠላት እንዳይገባ ነቅቶ መጠበቅ ነው አማለለች ኢትዮጵያን እንደልድላት አስማረች ብርቅዬ ነኝ የዓለም መክሊት ታደለች በሰረገላው ሰልፎቿ ትታያለች ችቦ ይበራል ታድጋለች ታሪክ ይጻፋል ትወራለች ለዓለም ህዝብ ምሳሌ ትሆናለች አፍሪካን አንድ አድርጋ ትመራለች የአፍሪካ ልጆች የተደሰቱ ይያለች ዓለምን በሙሉ ታመጣለች ትስባለች ስጋውና ደሙ በሚሰዋባት ስጋውና ደሙ በሚሰዋባት በሚያዝያ 2007 ዓመተ ምህረት የተጻፈ ቀኑ ደረሰ እየገሰገሰ ድግሱን ለደገሰ ላልተልከሰከሰ እግዚአብሔር ነገሰ የድንግል ማርያምን ባፈሰሰ ለተልከሰከሰ አሸባሪ ተደመሰሰ እየተጎሰጎሰ እጁ ተያዘ የተልከሰከሰ ተረኛ ተኮሰ እንባይ ፈሰሰ ህዝቡ ስለተተረማመሰ ተራራውን ጤሰ እየተቀሰቀሰ ጋኑ ፈሰሰ ቤተ ክርስቲያን ቅድስት በነሐሴ 2007 ዓመተ ምህረት የተጻፈ ኢትዮጵያ ሆይ ተነሽ እንባሽናብሽ 40 ዓመት ተፈጸመ ለእረፍትሽ ሰባቱም ሄዱልሽ በብላሽ ከስርዓትሽ ኢትዮጵያ ሆይ እዳሽን ቀንሽ በብላሽ እማማ ኢትዮጵያ አንቺ ነሽ ለህዝብሽ የፈረንጅ አርቲፊሻል ይበቃሻል ብላሽ ስርዓት አለሽ ከመሰረቱ የራስሽ ኢትዮጵያ ገስግሺ ወደ ኋላ አትመለሺ ኢትዮጵያዊነት ነው ጥንታዊ ውበትሽ ዘውድሽ ይመለስ ከራስሽ ለክብርሽ እርሱ ደስ ይላል የፀሐይ ብርሃንሽ መለያየት ቀረና ሁሉም አንድ ሆነልሽ ከአራቱ ማዕዘን ይመጣሉ ልጆችሽ በርሽ ይከፈታል በዘመን ዮሐንስ መከራሽ ረሃቡ ጥሙ አይበጅም ለኑሮሽ ለስምሽ ደስ ደስ ይላል የዘመነ ማቴዎስ ማዕዛ ሽታሽ አባይ ሞቀ ደመቀ አበራ ለህዝብሽ ንስሐ ይገባ ይደርሳል ከራስሽ ባበዛቴ